እንደ ጥሩ ታሪክ እንደ ጥሩ ዘና ልናወራው በቃን። ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ መነው ባሮጌው ጊዜያችን ስንቱን አሳለፍነው በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍነ ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ። ሄሎ ተሳስቶ ነው ማለት ወል ጊዜ እኮ ነው የምትደውል። ኧረ ላላ ብላችሁ ተውኝ። አንጎል አንቺ አታጠፊውም እንዴ? አውደሱ አውደሱ ጅሌት አታረጊም እንዴ? አንጎል ዳሰሪ ቀርቀቡ ስራ አታረብ ዱማ እሺ ባከ ከበቱ አስራሃል መንጃ ፍቃድስ አሳድሳሃል እና እንዴት ነው ትርፍስ ጭነሃል? ብታጠፋም እቀጣሃለሁ ባታጠፋም እቀጣሃለሁ ታደቅቅሉን እኔ በምን በላለሁ። ዋው ትራፊክ ዋው ዋው ትራፊክ ዋው ትራፊክ ዋው ዋው ትራፊክ። እሺ ጓደኞቼ ወደ ኩል ፕራንክ። ሄሎ ጤና ይስጥልን። አድሮሽ ለሰላም ነው አለን። ከመብራት አይን ነበር ምን ደውለው አባቴ ያው ሰሞኑን የኃይል ጥራት ስላለ እዚው ያው 50 ሰው ወጣ አውጥተን የርሶ ቁጣሪ እንዲነቀል ተደርጓል። ለምንድን ነው የሚነቀለው? ያው መነቀል ስላለበት ነው። ምንም ነገር ሳይነቀር ነው እንደሚነቀለው። ያው 30 ሺህ ብር ከከፈሉኩ ይመለስልዎታል። እኔ ላይ አከብዱ የዲባው ጊዮርጊስ አታ እና ምን ነው እንዴ 30 ሺህ ብር በዚህ ጊዜ ከየት ይመጣል? ያው እዚህ አሰራሩ ነው እኮ 50 ሺህ መምጣት ይችላሉ እንዴ? እንደዚህ አይጩብኝ። አይ እንግዲህ ምን እናንተ ስለመጣ እኔም እኮ እንደርሶ እኮ ፈርሶብኝ ነው እንዴ? ታምራ ቆስራችሁ እናንተ እዴ እዴ አረ ምን አይነት ነገር ነው እንደው? ምን እያደረክ ነው? እየሸነው ነው። ምን አይነት ነገር ነው? አታነብም? ይሄና ሰው አታነብም? የገጠር ሰው እንኳን ማንበብ ጀምረበት ሰዓት አንተ ከተማ ተቀምጠህ ብላውናውናውና ብሩን ተቀጣውና አሃ ብሩን አንተ ቶሎ ብል ምን አይነት ነው? አረ በስመ አብ አይ አንተ ቾሆ አንድ ሁለት ወሬ ነው ምትይ ደሞ ና እንጂ ና 30 ብር መልስ ነው ሰለሽ። አረ ፋዘር ያዘው ላራም። ሄሎ የእንትን ኮቪድ ተጠራጥሬ ነው ራሴን ሞላ እኛ እና የሊድ ቻለው እስተምሞት እግዚአብሔር ይልሽ ደግሞ ጨብጬሻለሁ። አቅሻለሁ እርኩስ ዲምሬያን ማማኒ ዲነከንደቾኒ ምንድን ነው ሰው እዛ ጋር የተሰበሰበው? እባክህ የሆነ መኪና ሰው ሳይገጭ አይቀርም። አላየሁም እኔ። ሰዎች አሳልፉን
ልዩበት ሰዎች አሳልፉኝ። Five hours later. Aha. Wayne Lije. Mino no ni marga. Lije no. Lije no asalbu yoine lije. Dia, da, du, du, dia, di, dia, da, dia, de, dia, de, duo, do. Anta mamu, astiu bechahan bel. Da, du, di, da. Anta dia na tadbuk. Dia dia.